ደማቋ ቅዳሜ ዛሬ ይበልጥ ደምቃለች ጀግና አትሌቶቻችን ቅዳሜያችንን አድምቀውልናል እንኳን ደስ ያላችሁ እንኳን ደስ ያለን ምን ተገኘ ካላችሁ ጀግኖች አትሌቶቻችን አለም አቀፍ ሽልማትን ተቀብለዋል አትሌት ለተሰንበት ግዳይ አለም አቀፉን የአትሌቲክስ እውቅና አግኝታለች እንኳን ደስ ያለች ልንላት እንወዳለን ሌላው የምን ጊዜውም የኢትዮጵያ ምርጡ አትሌት ጀግናው አትሌታችን ቀነኒሳ በቀለ የሚመጥነውን የጀግና አቀባበል ለተደርጎለታል ማን ተቀበለው ጀግንነቱስ መቼ ነው የተረጋገጠው ካላችሁ ከመረጃችን ታገኛላችሁ የሌላው የጀግናው አትሌት የገብረ እግዚአብሔር ገብረ ማርያም የወንድም ልጅ የሆነው ቢንያም መሀሪ ዛሬ በሪያድ አኩርቶናል በአምስት ኪሎ ሜትር የሩጫ ውድድር ላይ ታሪክ ሰርቷል እኚህን ሁሉ የብስራት ዜና ከሁሉ ስፖርታችን ትሰማላችሁ ላይክ ሼር ሰብስክራይብ በማድረግ ከኛ ጋር ቤተሰብ መሆን ትችላላችሁ የዶል ምልክቷን የምትጫኑ ከሆነ ደግሞ በሁሉ ስፖርታችን ከዚህ ቀደም የተሰሩ ቪዲዮችን ጨምሮ አዳዲሶቹን በትኩሱ ታገኛላችሁ ይኸው በድል ዜናዎቻችን ጀመርን አትሌት ለተሰንበት ግደ የዓለም አቀፉን የአትሌቲክስ የስፖርት ጨዋነት ሽልማትን አሸንፋለች አትሌት ለተሰንበት ግደ የዓለም አቀፍ የአትሌቲክስ የስፖርታዊ ጨዋነት ሽልማትን አሸናፊ መሆኗ አለም አትሌቲክስ ነው ዛሬ ያሳውቀው አትሌት ለተሰንበት ግዳይ በ19ኛው የአለም አትሌቲክስ ሻምፒዮና ላይ ከ10000 ሜትር ውድድር መጠናቀቅ በኋላ የመውደቅ አደጋ ደርሶባት ነበረ በተለይም ከሲፈን ሐሰን ጋር የመገፋፋት ጉዳይ ውስጥ ገብተው ነበረ ከዛ በኋላ ግን አሸናፊነቷን ብታጣም ለተሰንበት ግዴ ግን በወቅቱ ያተሳየችው ስፖርታዊ ጨዋነት ለሽልማቱ እንድትታጭ አድርጓታል ነው የተባለው በመረጃው ላይ በዚህ ውድድር ላይ ፍጹም የሆነ ኢትዮጵያዊ ጨዋነት ስፖርታዊ አጋርነትን ለተቀናቃኟ ለሲፈን ሀሰን አሳይታለች ወድቃ እግሯ ከደማ በኋላም ቢሆን ለሲፈን ሀሰን የሰጠቻት ፈገግታና የለገሰቻት ክብር ለዚህ የስፖርታዊ ጨዋነት ውድድር እጩ እንድትሆን አድርጓት ነበረ ተፎካካሪዋም የዛው ውድድር ላይ ፈርጥ የነበረችው ሲፈን ሀሰን ነበረች በመጨረሻው ሰዓት ነበር እሷ የተቀነሰችው ለተሰንበት ግደይ ግን ከኬንያውያን አትሌቶች ጋር ከሌሎችም ጋር ተፎካክራ ይሄንን ሽልማት ማግኘት በመቻሏ ዛሬ እጥፍ ድርብ ደስታን ማግኘት ችለናል ዛሬ የዚህ ስፖርታዊ ጨዋነት አሸናፊ መሆን የቻለችው ለተሰንበት ግዳይ ሀገሯ ኢትዮጵያን በተለያዩ ርቀቶች የመወከል አሸናፊ የመሆን አጋጣሚ ነበራት በኦሎምፒክ ጨዋታዎች ላይ ሳይቀር ተካፍላለች የ2020 ን የቶኪዮ የ ሺህ ሜትር ተሳትፏን እናስታውሳለን የብር ሜዳሊያ ማግኘት ችላለች በወርልድ ሻምፒዮና ላይ በሂዩጅን በ በዶሃ በቡዳፔስት ተሳትፎ ነበራት በተለይም የ2022ቱን የሂጁኑን የ ሜትር ድሏን አንረሳውም የወርቅ ሜዳሊያ ማምጣት ነው የቻለችው በቡዳፔስቱ ደግሞ ሁለተኛ ሆና ነው ውድድሯን ያጠናቀቀችው ለተሰንበት ግዳይ በወርልድ ክሮስ ካንትሪ ሻምፒዮናዎች ላይም ተካፍላ ውድድሮችን ማድረግ ችላለች ለሀገሯ የወርቅ ሜዳሊያዎችን ባላት ስድስት ተሳትፎች አምስት የወርቅ ሜዳሊያ ና አንድ የነሐስ ሜዳሊያ ማምጣት የቻለች አትሌት ነች በማራቶን የሩጫ ውድድርም ከቅርብ ጊዜ ወዲህ ብቅ ብላለች የ2023 የኒውዮርክ ማራቶን ላይ ተካፍላ ሁለተኛ ሆና መጨረስ የቻለች አትሌት ነች ይህቺ ጀግና አትሌት ገና ብቃቷን ታሳያለች ገና ጀግንነቷ አልተነካም ብቃቷ ገና ነው ጫፍ አልደረሰችም የምትባለ አትሌት ነች ዛሬ ደግሞ በዚህ ብቃቷ ላይ የአትሌቲክስ እስፖርታዊ የስፖርታዊ ጨዋነት ሽልማትን ማግኘት ትችላለች ለተሰንበት ግዳይ እንኳን ደስ ያለሽ ልንላት እንወዳለን ለተሰንበት ግዳይን ወደ ሌላኛው ታሪካችን ስናልፍ ደግሞ ጀግናው ኢትዮጵያዊው አትሌት አቀባበል ተደርጎለታል በ2023 በላቲቪያ ማራቶን ባለፈው ሳምንት የዛሬ ሳምንት አካባቢ የተደረገ ውድድር ነው በአራተኝነት ውድድሩን ያጠናቀቀው ቀነኒሳ በቀለ በቤተሰቦቹ በወዳጆቹ በሚወዱትና በሚያከብሩት ሁሉ አቀባበል ተደርጎለታል አራተኛ ሲወጣ የራሱን አስገራሚ ታሪክ በመጽሐፍ ጭምር ነው ሁለሳ ከዜሮ አራት ደቂቃ ከአስራ ዘጠኝ በሆነ ሰአት ነው የገባው አዲስ ሪከርድን ማስመዝገብ የቻለ ሰው ነው ይሄ ስመ ጥር አትሌታችን ማለት ነው አትሌት ቀነኒሳ በቀለ አርባ አንደኛ አመት እድሜ ላይ ነው የሚገኘው አርባ አንደኛ አመት ላይ ተገኝቶ ማንም ይሄን ክብር ይሄንን ሪከርድ ማስመዝገብ የቻለ የለም ነበረ ለይሄ ጀግናው አትሌታችን ቀነኒሳ በቀለ ግን ይሄንን በማሳ ለማሳካት በእድሜ የገፉ አትሌቶች ያላጣጣሙትን ድል በማጣጣሙም ጭምር አዲስ ሪከርድ አስመዝግበሃል ተብሎ ሽልማትም ተሰጥቶታል ወደ ሀገሩ ሲገባ ደግሞ ባለቤቱ ልጆቹ የቅርብ ወዳጆቹም ጭምር ተሰብስበው እንኳን ደና መጣ አንተ የኛ ጀግናነ ቀነኒሳ በቀለ እንኳን ዳግም አየነ ሲሉ ሙጋሳንና አድናቆታቸውን ገልጸውለታል ግብዣም አድርገውለታል ይገባዋል እንላለን ቀናን ይሳበቀለ እንኳን ይሄና በርካታ ነገር የሚገባው አትሌት ነው ጀግናው እንኳን ተሳካለ በሌሎች ውድድሮች ላይም እንጠብቀሃለን ልንለው እንወዳለን በነገራችሁ ላይ በቀለ ይሄ የገባውበት ሰዓት በላቲቪያ የገባውበት ሰዓት የኔን ብቃት የሚጠቁም አይደለም በማራቶኑ ገና ሌላ ታሪክ የምሰራበት ጊዜ ይመጣል ብዬ ተስፋ አደርጋለሁ ይሄ ትንሿ ተስፋ ነች ትንሽ ያሳየዋት ብቃት ነች ትክክለኛው ብቃቴ ግን ይሄ አይደለም ገና ጠብቆኝ አንበሳው ቢያረጅም ከጀግንነቱ ወደኋላ መለስ የሚያደርገው የለም በሌላ ድልና በሌላ አሸናፊነት እመጣለው የሀገሬን ሰንደቅ አላማ አሁንም ከፍ ማድረግ እፈልጋለው ሲል ነው የተናገረው ጀግናው አትሌታችን በጽናት ረጅም የሆነ የአትሌቲክስ ህይወት አለው ለሀገሩ በኦሎምፒክ በወርልድ ክሮስ ካንትሪ በአለም ሻምፒዮና በተለያዩ ውድድሮች ከልጅነቱ ጀምሮ መሳተፍ የቻለ አትሌት ነው የሱን ያክል ሜዳሊያ ማስመዝገብ የቻለ አንድም አትሌት የለም በዚህ እድሜው ደግሞ አሸናፊ መሆኑ ደግሞ ብዙዎችን ያስገረመ ጉዳይ ነው ቀነኒሳ አሁንም አንበሳነ ልንለው እንወዳለን ከድል ዜናችን ወደ ሌላኛው የድል ዜናችን እንሸጋገራለን በሪያድ በተካሄደው የ5 ኪሎ ሜትር ውድድር ቢኒያም መሃሪ በ13 ደቂቃ በ01 ደቂቃ በመግባት አሸንፏል ወጣቱ አትሌት በፓሪስ ፒክ በ 50 ና በ 10 ሜትር ሜዳሊያ እንደሚያስመዘግብ የብዙዎች ግምት እየሆነ ነው የሚገኘው አትሌቱ በአሰልጣኙ ህሉፍ ይህደጎ ስር መስራት ከጀመረበት ጊዜ ጀምሮ ጥሩ ብቃት እያሳየ ነው የሚገኘው ህሉፍ ስር ከገባ ገና ዘጠኝ ወራት ነው አጭር የሚባል ጊዜ ነው በዚህ አጭር በሚባል ጊዜ ውስጥ ግን ያሻሻለው ማሻሻል ከግምት በላይ ነው ጥሩ ሯጭ መሆኑን ያስመሰከረበት ጊዜ ላይ ነው የሚገኘው ቢኒያም መሀሪ በነገራችሁ ላይ በ23 ኛው የታላቁ ሩጫ በኢትዮጵያ የወንዶች ውድድር ዘርፍ አሸናፊ እንደነበረ ይታወሳል በ 5 ሁለተኛው የኢትዮጵያ አትሌቲክስ ሻምፒዮና በአምስት ሺ ሜትር ተወዳድሮ ነበረ አስራ አራት ደቂቃ ከዜሮ አምስት ከሰባ ሁለት ማይክሮ ሰከንድ በመግባት ሁለተኛ መውጣቱ የሚታወስ ነው በተለይ ይህ አትሌት ከአትሌት ቤተሰብ የመጣ እንደመሆኑ መጠን ብዙ ልምዶችን ይቀስማል ተብሎ ይጠበቃል አጎቱ ገብረ እግዚአብሔር ገብረ ማርያም ለኢትዮጵያ ትልልቅ ውድድሮችን ያደረገ ጀግና አትሌት እንደ ሆነ እንመሰክራለን በዚህ ውድድር ላይ ደግሞ ከቤተሰባቸው ሌላ አትሌት መገኘቱ ደግሞ እጅግ አጀብ የሚያሰኝ ነገር ነው ታስታውሱ እንደሆነ በታላቁ ሩጫ ውድድር ላይ የአጎቱን ስም እየጠራ ጥሩ ተወዳዳሪ እንድሆን የእሱም እጅ አለበት እሱንም ማመስገን እፈልጋለው ሲል ነበረ የምርም ደግሞ ከአትሌት ቤተሰብ የወጣው መሀሪ ገና ውድድሮችን በሚያደርግበት በጅማሮ ሰዓት ላይ እንደዚህ አይነት ድሎችን ማስመዝገቡ አጀብ የሚያሰኝ ጉዳይ ነው ፓሪሊስ ላይ አዳዲስ ፊቶችን እንመለከታለን ብለን ተስፋ እናደርጋለን ከአዳዲስ ሯጮች መካከል ደግሞ መሀሬ አንዱ ነው የእናንተ ተስፈኛ ወጣት ማን ይመስላቸዋል ኮሜንት ላይ ስ አስፍሩልን የለተሰንበትን ጉዳይ ነግረናቸዋል የቀነኒሳ በቀለን ጉዳይ ነግረናቸዋል የአዲሱ ጀግና አትሌታችን የሪ የቢኒያ መሀሪ ጉዳይንም አስቃኝተናቸዋል እና ለሁለሉም አትሌቶቻችን እኛ ደስታ ተሰምቶናል እናንተ ኮሜንት ላይ ስቲ እልልን ጀግና አትሌቶቻችን ያለንን ድጋፍ እናሳያቸው እነሱ ሰንደቃችንን ከፍ እያደረጉ ስለሆነ ማለት ነው እኛ ደስ ብሎናል ሁሉ ስፖርት እንኳን ደስ ያላችሁ ልንላችሁ እንወዳለን መረጃዎቻችን እኝ ናቸው መልካም ጊዜ ጊዜ